እናንተ ለመጀመሪያ ጊዜ ስትከፍቱ የሚመጣላችሁ ሌላ ነገር ነው። እዚህ ጋር እናንተ ኦዲዮ MP3 የሚል ቺን ክሊክ በማድረግ ትመርጡለታላችሁ ማለት ነው። ራይት የእናንተ መጀመሪያ አካባቢ ይሄንም ሊመርጥባችሁ ይችላል። እናንተ ምድር የምታደርጉት ኦዲዮ MP3 የምትል ትፈልጋላችሁ። ኦዲዮ MP3 ቺን ክሊክ አድርገ ቺን መርጥና ዜን እዚህ ጋር ደግሞ መረሳት የሌለበት ብራውስ እናደርጋለን። ኮንቨርት ሆኖ የሚቀመጥበትም ማለት ነው። እንኳን ወደ አብረን እንደ ዩቲዩብ ቻናል በሰላም መጣችሁ። ለቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ቋሚ ቤተሰብ ሁኑ። ለዛሬ ይዤላችሁ የመጣሁት ማንኛውንም ቪዲዮ ከዩቲዩብ ላይ ዳውንሎድ አድርገን ወደ ኦዲዮ ለመቀየር ብዙዎቻችን እንቸገራለን። እንዴት አድርገን እንቀይረውን ብላችሁ የጠየቃችሁኝም አላችሁ። ለዛ መፍትሄ ይሆናል ብዬ ያሰብኩትን ነው ይዤላችሁ የመጣሁት። አሁን ለምሳሌ ያዘጋጀሁት ቪዲዮ አለ፣ ይሄን የምታዩት ቪዲዮ። ይሄን እንግዲህ ወደ ኦዲዮ ብቻ ለመቀየር ነው የተፈለገውና ለእናንተ ለማሳየት ያዘጋጀሁት ነው። ቪኤልሲ ሜዲያ ፕሌየር ደግሞ አዘጋጅቻለሁ። ማለት ይሄ ኮምፒውተር ላይ ኖርማል የምጠቀምበት ነው። ኪኪዩ ሜዲያ ፕሌየር ካላችሁም እሱም ይቀይራል። እኔ ግን ዛሬ የማሳያችሁ በዚህ ነው። እንደምናደርገው ሶፍትዌሩን ይሄን ቪኤልሲ ሜዲያ ፕሌየሩን እንከፍታለን። ይህን ከከፈትም በኋላ እዚች ጋር ሜዲያ የምትላለች ከግራ በኩል ከላይ ሜዲያ የምትለዋን ክሊክ እናደርጋለን። ከዛ ወደ ታች ወረድ ስንል ኮንቨርት ስላሽ ብላ ሴቭ የምትላለች ወይም ሜዲያ ፕሌየሩ እንደከፈትን ኮንትሮል አርን መጫን እንችላለን ማለት ነው። እዚህ ጋር ሾርት ከት አለው፣ እሱን ክሊክ እናደርጋለን። ዜን አሁን ይህ የምታዩት ዲያሎግ ቦክስ መጥቶልናል። እዚች ጋር አድ የምትላለች የመደመር ምልክት ያለባት አድ የምትለዋን ችን እንጫናና ብራውዝ አድርገን እናስገባለን ማለት ነው። ቪዲዮውን አድ እንድ ዜን ዴስክቶፕ ላይ ነው ያለ ያዘጋጀሁት። ዴስክቶፕ ላይ ክሊክ እናደርግና ይሄ ኦዲዮ አለ፣ ይሄ ቪዲዮ አለ። ይሄን ክሊክ እናደርግና ኦፕን እንለዋለን። ራይት አሁን እዚህ ጋር ገብቶልናል ማለት ነው። የሚቀየረው ቪዲዮ እዚህ ጋር አስገብተነዋል። ዜን እዚች ጋር ክሊክ እናደርግና ኮንትሮል ኮንቨርት ፕላስ ሴቭ የምትላለች ወይም አልት ፕላስ ኦ በመጫን ኮንቨርት የምትለዋን እንነካለን ማለት ነው። ከኪቦርዳችን ላይ አልት ፕላስ ኦን ብንነካ ችግር የለውም፣ ግን እችን በቀላሉ ክሊክ እናደርጋለን። ዜን እዚህ ጋር እናንተ ለመጀመሪያ ጊዜ ስትከፍቱ የሚመጣላችሁ ሌላ ነገር ነው። እዚህ ጋር እናንተ ኦዲዮ MP3 የሚል እችን ክሊክ በማድረግ ትመርጡለታላችሁ ማለት ነው። ራይት የእናንተ መጀመሪያ አካባቢ ይህንም ሊመርጥባችሁ ይችላል። እናንተ ምድር የምታደርጉት ኦዲዮ MP3 የምትል ትፈልጋላችሁ። ኦዲዮ MP3 እችን ክሊክ አድርገ እችን መርጥና ዜን እዚህ ጋር ደግሞ መረሳት የሌለበት ብራውዝ እናደርጋለን። ኮንቨርት ሆኖ የሚቀመጥበትም ማለት ነው። ብራውዝ እናደርግና ዴስክቶፕ ላይ ላድርገው። እዚህ ጋር ስም ትሰጣላችሁ። ራይት ለምሳሌ እኔ ሌላውን ላጥፋና ሚካኤል ቦልተን ኦዲዮ ሶሪ ዶት MP3 ይበሉት። ማንኛውም ስም ሰጥታችሁ ዶት ኤምፒ3 ያድርጉት፣ በኤምፒ3 እንዲያስቀምጠው ማለት ነው። ሚካኤል ቦልተን ኦዲዮ ዶት ኤምፒ3 ዜን ሴቭ። አሁን የሚቀረን ምንድን ነው? ስታርት ማለት ብቻ ነው። ኮንቨርት እንዲያደርግልን ስታርት ብዙም ደቂቃ አይቆይም እስከሚጨርስ በትዕግስት መጠበቅ። ኮንቨርት እያደረገ ነው። እዚህ ጋር የምታዩት ኮንቨርት እያደረገልን ነው። ልክ ሲጨርስ ዴስክቶፕ ላይ በኦዲዮ እናገኘዋለን ማለት ነው። ዜና አሁን ጨርሶልናል። ይህንን ዘጋና ዴስክቶፕ ላይ ስትመጡ በዚህ መልኩ አስቀምጦ ለማን ነው። በሌላ ሜዲያ ፕላየር በዊንዶው ነው ያስቀመጠው። በዛም መክፈት ትችላላችሁ፣ ግን በቪኤልሲም ለመክፈት እዚሽ ጋር ራይት ክሊክ አድርጋችሁ ራይት ክሊክ ዜን ኦፕን ዊዝ ትሉና ቪኤልሲ ሜዲያ ፕላየር ትሉታላችሁ። ዜን እንደምታዩት በድምጽ ብቻ ከፍቶልና ማለት ነው። ያው ኮፒራይት እንዳይዘኝ እኔ ለማሰማት አልፈለግኩም፣ እናንተ ማዳመጥ ትችላላችሁ። በድምጽ ብቻ ተቀይሩና ማለት ነው። ይሄኛው በቪዲዮ ነው፣ ይሄኛው በኦዲዮ ነው። ሁለቱም ኮንቨርት ሆኖ ተቀምጦልና ማለት ነው። የዛሬው ትምህርታችን ወይም ቱቶሪያላችን እዚህ ላይ ያበቃል። ሌላ ጊዜ በሌላ ጠቃሚ የኮምፒውተር ትምህርት እንገናኛለን። አብራችሁኝ ስለነበራችሁና ወደፊት አብራችሁኝ ስለምትቀጥሉ ከልብ አመሰግናለሁ። የእናንተው አብረን እንደግ ነበርኩኝ። በያላችሁበት ሰላማችሁ ይብዛ። ቻው።